ነው የሚለውን እንግዲህ አሁን የምናየው ይሆናል ማለት ነው። እንግዲህ መረጃ ላቀርብላችሁ የወደድኩት በእንድ ምክንያት ነው። በቴሌግራም በመጀመሪያ ጊዜ አንዲት ልጅ ነበረችና 10000 ሰብስክራይብ እና 5000 ሰዓት ነው በ2021 የሚመጣውን እንደዛ አልችኝ። ከዛም በኋላ ውሸት ነው ምናም ብያት ከዛም በኋላ ተለያየን። ከዛን ዛሬ ደግሞ የሆነ ልጅ ደግሞ መጣና በቴሌግራም እንዲሁ የቻናሌ ተከታታይ ነው ምናልኝ እሱ ደግሞ 10000 ሰብስክራይብ እና 5000 ሰዓት ነው እየተባለ ነው እንዴት ነው የሚደረገው ከሰር ያለው ወይ አይነት ነገር ጠየቀኝ። እንግዲህ እሱ ጀማሪ ነው መሰለኝ አይ ቲንክ እና እንዴት ነው ከሰር ያለው ምናም ነገር አይነት አለኝና እንደገና ደግሞ ምናልኝ በብርም በቢቻል እንኳን ብር ስራዳኝ አይነት ነገር አለኝ። እንግዲህ ይሄ ሁሉን ያስጨነቀ ነው ብዙዎችን ማለት ሜቢ ይሄን ቪዲዮ የምታዩ ምናልባት እናንተ ሰምታችሁ ላይሆን ይችላል ይሄ መረጃ። ነገር ግን ብዙዎች ዩቲዩበሮች ይሄን መረጃ በመስማት ተስፋ የቆረጡ አሉ ማለት ነው። ምንድነው ኢቨን በቴሌግራም እርስ በርስ ሰብስክራይብ በሚደራረጉ ግሩፕ ውስጥ ራሱ ማለት ነው ይሄ ወሬ የተወራ ሰዎች ወደ ተስፋ መቁረጥ አይነት ነገር ቪዲዮ አፕሎድ ወደ አለማድረግ ዩቲዩብን ወደ 100 አይነት ነገር ቻናል ከፍተው ወደ 100 አይነት ነገር አምሯቸው ያዘነበለ ስለሆነ እንግዲህ ይመረጃ ለብዙዎች ይጠቅማል በያስባሉ ማለት ነው። ፕሊስ ይሄን ቪዲዮ ለሁሉም ዩቲዩበሮች በቃ ለምታውቋቸው ያንዳንዱ ዩቲዩበሮች ይሄን መረጃ ሼር አድርጓቸው ማለት ነው። ከተስፋ መቁረጥ እንግዲህ ይታደጋቸዋል ማለት ነው። እሺ ምንድነው ይሄ ወሬ የመጣው ኬት ነው? ከምዕራባውያን ነው ከአሜሪካ ምናም ከዛ የመጣ ነው እንጂ ከኢትዮጵያን ወለድ የሆነ ወሬ አይደለም። ከዛ የመጣው የተናፈሰው ወሬ ነው እንግዲህ ሀገራችን ገብቶ እኛን እያስጨነቀን ያለው ማለት ነው። እንግዲህ አስቡት ኢትዮጵያ ላይ ኢቨን ገና ጀማሪዎች እኛ ጀማሪ የሆነን ጀማሪ ዩቲዩበሮች ይሄ እንግዲህ 10000 ሰብስክራይብ እና 5000 ሰዓት መሙላት ማለት በጣም ይከብዳል። እንደውም በአምሳል የሚከብደው ምንድነው አሁን ይሄ መረጃ እንኳን እውነት ነው ቢባል ሰብስክራይብ ነው በጣም የሚከብደን። ሰዓቱን ራሳችን የሰሯቸው ቪዲዮዎች አሉ ምናልባት ያላያችሁ ከሆነ አዲስ ሆናችሁ ከሆናችሁ ወደኋላ ሄዳችሁ ቪዲዮዎቼ ማየት ስላላችሁ ሰዓት የምታሳድጉባቸው መንገዶች ማለት ነው የሰራሁት ቪዲዮ አለ። እና ደግሞ ሰብስክራይብ ነበር እኔ ሰገስት እናንተን ሪኮመንድ ሳረጋችሁ የነበረው ለወሽ ታይሙ ተጨነቁ እንጂ ለሰብስክራይብ አትጨነቁ ነበር ያልኩት። ነገር ግን አሁን የ2021 ላይ 10000 ሰብስክራይብ እና 5000 ሰዓት ነው ሪኳየርመንት ሞኒታይዝ ለሞኒ እንደዚህ ሞኒ የሚቻለው ቢባል ኖሮ እዳው ምንድነው ማለት ነው ሰብስክራይብ ላይ ነበር ደግሞ ችግራችን የሚሆነው ማለት ነው። ወሽ ታይሙ ደግሞ ይቀርና ወደ ሰብስክራይብ ደንበር ችግር የሚሆነው። ነገር ግን ይሄ ሁሉ ውሸት ነው ከመራቢያን ያመጡት ነው ቪዩአቸው እንዲበዛላችሁና ሰብስክራይብ በቃ ቪዩአር ወደ እነሱ ትኩረት እንዲሆንላችሁ ነው ወደ ቻናላችሁ ከነሱ የመጣ ነው። እንግዲህ ውሸት ከመሆኑ በእንድ ነው እናቆ ካላችሁ ዩቲዩብ አዲስና አዲስ ፊቸሮችን አዲስ ህጎችን ዩቲዩብ ላይ ተቀምከተቱ ነገር አዳዲስ ኮንቴንቶችን በሚያመጣ ጊዜ ምን ላይ ያመጣልና ማለት ነው ዩቲዩብ ስቱዲዮ እኛ ዩቲዩበሮች ሆነን ዩቲዩብ ስቱዲዮ ላይ ገብተን ከዛም በኋላ ዳሽቦርድ ዩቲዩብ ስቱዲዮ ገና እንደገባን ዳሽቦርዱ ላይ ዩቲዩብ ኒውስ ያመጣል። በብላችሁ ካያችሁ ከሆነ ዩቲዩብ ስቱዲዮአችሁ ላይ ስትገቡ በጎን ላይ በግራ በኩል ሶሪ በቀኝ በኩል የዩቲዩብ ቪዲዮዎችን ምናም ነገር ያመጣል። ገብታችሁ ቼክ አውት ምናን አርጉት ዩቲዩብ ምናም ይላል እዛ ላይ ያመጣልናል። እንደገና ደግሞ በምን ያመጣልናል በኢሜይላችን ጂሜል አካውንታችን ላይ በጂሜል በኢሜይል ማለት ነው በዛ እንደዚህ አይነት ለውጦች አሉ ምናምን ብሎ እንግዲህ በዛም ያሳውቃል ማለት ነው። ነገር ግን እስካሁን ምንም አይነት ለውጥ የለም። ነገር ግን እንግዲህ ያለፉ ቪዲዮዎችን አይታችሁ ከሆነ ይሄ ፊቸሮችን ነው የሚያመጣው ፊቸሮች ዩቲዩብ ላይ እንደዚህ ተካቷል ይሄንንም መጠቀም ትችላላችሁ የሚል ነው እንጂ እንደነዚህ አይነት ህጎችን ዩቲዩብ አላመጣም። ይሄ ኮምፕሊትሊ ፌክ ኒውስ ነው ማለት ነው። ስካመር ባሏቸው በቃ ስካም የሆነ መረጃ ነው ማለት ነው። ስለሆነ ማንኛውም ዩቲዩበር ይሄንን መረጃ በመስማት እንዲጽናና ነው እንጂ ማለቴ ሆፕ እንድታረጉ ተስፋ እንዲኖራችሁ ነው እንጂ ኮምፕሊትሊ እንድታቆሙት አይደለም ማለት ነው። የነሱንም የምዕራባውያን የሚመጣው መረጃም እንደዚህ ከግለሰብ የሆነ መረጃም ባትቀበሉ መልካም ነው። ኢቨን እኔ ምነግራችሁን እንኳን ሄዳችሁ ከዩቲዩብ ላይ ከዩቲዩብ ስቱዲዮአችሁ ምናምን ነገር ጋር እንደዚህ ኦፊሻል የወጡ መረጃን ጋር ብታመሳክሩ ነው እንጂ ማንም የነገራችሁ መረጃ እንዲህ ነው ብሎ ወዲያው መፈረጅ ነው የለብንም ማለት ነው። እንግዲህ ይሄን መረጃ ለመናገር ያክል ነው። እንግዲህ ቀድም ነው የልጁ የነገረኝ ማለት ነው። መጀመሪያ አንዲት ልጅ ነበረች የነገረችኝ ሜቢ እንደግሚካል ነገርኳችሁ እሷ ነበረች የነገረችኝ
ሰብስክራይቡን 10000 ሰብስክራይብ እና 5000 ሰዓት ብለ ነበር አይሁን በቃ ይሄ ውሸት ነው በያልፈያት ነገር ግን ዛሬ ደግሞ አንድ ልጅ ደግሞ ልክ እንደሱ አይነት ጥያቄ ሲደግሞ ግዜ ሁሉም ጆሮ ገብቷል ማለት ነው በየ ቶሎ በየ እነ መረጃ እንድትሰሙት ያክል ነው ማለት ነው ቪዲዮን ፖስት ያረኩላችሁ ማለት ነው እንግዲህ ይሄ መረጃው ብዙዎቻችሁ እንደሚጠቅማችሁ ተስፋ አረጋለሁ ፕሊስ ለሁሉም ሼር ማረጋችሁን አትርሱ ማለት ነው እንግዲህ ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ እንግዲህ ባሳፕ ቲቪ ይባላል ይሄን ቪዲዮ ከመታዩት ስር ማለት ነው ፎቶዬን በመንካት ከዛም በኋላ ወደ ቻናሌ ትገባላችሁ እንግዲህ ዩቲዩበርም ይሆናችሁ ተመልካችም ይሆናችሁ እንግዲህ ወደ ቻናሌ በመግባት ከላይ ተዘረዘሩ አሉ ሆም ቪዲዮስ ፕሌሊስት ኮሚኒቲ ብለው ከሚተዘረዘሩ ውስጥ ፕሌሊስት ሚሊዮን አንዴ ተነኩታላችሁ ማለት ነው ፕሌሊስት ሚሊዮን አንዴ ከነካችሁት በኋላ እዚህ ጋር ቻናሌ ላይ ብዙ ይለቀቃችሁ አሉ ስለ አኒሜሽን ላይ ቀልድ ይለቀቁታለ ስለ ዩቲዩብ ስለ ኮምፒውተር ይለቀቃችሁ ብዙዎች ስላሉ ድብልቅ ስለሆኑ እኔ በፕሌሊስት ላይ አይቻችኋለሁ ዩቲዩበር የሆናችሁ እንግዲህ ያለፉ 25 ቪዲዮ ሰርቻለሁ ከዚህ ጋር ያው 26 ይሆናል ማለት ነው እንግዲህ ይሄኛው እንደመረጃ ነው ነገር ግን እዚህ ውስጥ ያሉት 25 ቪዲዮ ሰሯቸው ዩቲዩብ ሰዓታችሁን የምታሳድጉባቸው የተለያዩ ዘዴዎችን እየሰሩት ማለት ነው እንዲሁም ሰብስክራይባችሁንም የምታሳድጉባቸው መንገዶች እንግዲህ እዚህኛው ኢንክሪዝ ዩቲዩብ ሰብስክራይብ ኤንድ ዋች ታይም የሚል ታይትል ሰጥቻለሁ ማለት ነው ገብታችሁ ዩቲዩበር የሆናችሁ ሁሉ ይሄን ቪዲዮ ማየት አለባችሁ ማለት ነው እሺ እንግዲህ ደግሞ ኢንተርኔት ስለ ኮምፒውተርና ኢንተርኔት አጠቃቀም ማወቅ ለምፈልጉም ይሄው 8 ቪዲዮ ሰርቻለሁ ወደፊትም ሰራለሁ ገብታችሁ ማየት ትችላላችሁ የኦንላይን ስራ መማር ለምትፈልጉ በኦንላይን ገንዘብ እንዲማግኘት እንደምንችል በኢትዮጵያ ማግኔት የምንችልባቸውን እንግዲህ 3 አይነት ቪዲዮ ሰርቻለሁ እንግዲህ ወደፊትም ኢንፎ ሳገኝ ወዲያው ፖስት የማድረግ ይሆናል ማለት ነው እንግዲህ ደግሞ ፎቶሾፕ ቱቶሪያል መማር ለምትፈልጉ 3 ቪዲዮ ሰርቻለሁ ወጣ ወጣ ያሉ ብራንድ የሆኑ የፎቶሾፕ ቱቶሪያል እንግዲህ ሰርቻለሁ ማለት ነው ገብታችሁ ማየት ትችላላችሁ ማለት ነው እሺ እንግዲህ የቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ከጎን ያለችዋንም የደውሉ አመልክት አንዴ ተነኳታላችሁ ከዛ ኦል መሆኑን ቼክ አድርጉት ኦል ማረጋችሁን አትርሱ በአንድ ቀንና በሁለት ቀን ልዩነቶች ዩቲዩብ የሚያመጣቸውን ፊቸሮች ሊሆን ይችላል ስለ ፎቶሾፕ ሊሆን ይችላል ብቻ የቴክኖሎጂ ነክ የሆኑ ነገሮችን ትምህርት ነገሮችን እንግዲህ በቻናሌ ፖስት አድርጋለሁ ማለት ነው እንግዲህ ሰሞኑን ቪዲዮ ቶልቶሎ ፖስት የማላረገው ለምንድነው ሪሰርች ያደረኩኝ ነው ስለ ዩቲዩባችንን እናሳድግበትና ሰብስክራይብ እና ዋች ታይማችንን የምናሳድግባቸውን መንገዶች እንግዲህ ከዩቲዩብም ከጎግልም ከየትኛውም ቦታ ሪሰርች ያረኩኝ ማለት ነው መረጃውን ሳገኝ ቶሎ ብዬ ቻናሌ ላይ ፖስት አረጋለሁ ማለት ነው እንግዲህ የዛሬው መረጃ ሁላችሁንም እንደተጠቀማችሁ ተስፋ አረጋለሁ ይሄን ቪዲዮ በድጋሚ ነግራችኋለሁ ለሁሉም ሼር ማረጋችሁን አትርሱ ማለት ነው በሌላ ርዕስ ከመንገናኝ ሰላም ሁሉ ተመኘውላችሁ ቻው